ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የስፖርት ትንታኔ ፕሮግራማችን ከአማራ ቴሌቪዥን ተጀምሯል። ዛሬም እንደተለመደው አንድ እንግዳ ጋብዘን በእግር ኳስ ጉዳይ ላይ እናወራለን። እንግዳችን ብዙ ማስተዋወቅ የሚያስፈልገው አይደለም። የመቀሌ 70 እንደርታ አሰልጣኝ ገብረመድህን ኃይሌ የዛሬ እንግዳችን ነው። በኢትዮጵያ እግር ኳስ ላይ ሰፊ ተሞክሮ ያለው ባለሙያ እንደመሆኑ የጨዋታ ዘመኑን፣ የአሰልጣኝነት ጊዜውን የተመለከቱና ወቅታዊውን የመቀሌ 70 እንደርታና የኢትዮጵያ እግር ኳስ የተመለከቱ ጉዳዮችን እያነሳን ቆይታ እናደርጋለን። አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ ከወዲሁ ግብዣችን ነው። መልካም ጊዜ ይሁንላችሁ። አሰልጣኝ ገብረመድህን ኃይሌ ወደ ስቱዲዮአችን ስለመጣ እናመሰግናለን። በጣም የተጣበበ ጊዜ ነበረ። እሱን እንግዲህ ተጠቅመን ቢሆን እድል ስለሰጠን በድጋሚ ምስጋናችን ይድረስ። ወደ ጥያቄዎቹ ቀጥታ እንግባ። ብዙ ሰው ከአንተ መስማት ይፈልጋል፣ በተለይ ወቅታዊም ስለሆነ ዛሬም ጨዋታ ስላለበ ማለት ነው። ቆየት ካለው ጊዜ እንጀምርና ከባህር ዳር ከተማዋ ጋር ማለት ነው ያለን ትውውቅ እስኪ እናንሳ። ባለፈው አመትም እንዲሁ ኢንተርቪው ላይ ስትሰጥ ሰምቼ ነበረ፣ ባህር ዳር ናቋሉ የሚል ነገር ማለት ነው፣ አምና በነበራቸው የፕሪሚየር ሊግ ጨዋታ ማብቂያ ላይ። ከባህር ዳር ጋር እንዴት ነው የምትተዋወቀው? መልካም እንግዲህ፣ በቅድሚያ እንኳን በሰላም አገናኘን። ሰላምታ ማቅረብ ፈልጋለሁ ለባህር ዳር እና ለባህር ዳር አካባቢ የስፖርት ቤተሰብም ህብረተሰብም። እንግዲህ ከረጅም ጊዜ በኋላ ምንም እንኳ አምና ለውድድር መጥቼ ቢሆንም የመጣው ቢሆንም አሁን እንግዲህ ረጅም ጊዜ ነው። ባህር ዳርን የማውቃት ያው በልጅነት እድሜ ማለት ነው፣ በጣም ትንሽ ሆኜ ለባህር ዳር ጨቃጨቅ ለመጫወት እዚህ በመጣሁበት ጊዜ ማለት ነው። ከ75 76 አካባቢ ማለት ነው። ያ ጊዜ እንግዲህ ለሁለት አመት ያህል ለባህር ዳር ጨቃጨቅ ተጫወትኩኝ፣ እዚህ ቆየሁኝ። በጣም ጥሩ ጊዜ ነበር ያሳለፍኩት። እውነት ለመናገር የባህር ዳር ህዝብ ደጋፊ፣ የስፖርት ቤተሰብ በነበርኩበት ጊዜ በጣም ይሰጠኝ የነበረው ፍቅር፣ አክብሮት በጣም የተለየ ነበረና ደግፎ ወደ ብሔራዊ ቡድን እንድደርስ ለብሔራዊ ቡድን እንድደርስም አድርሶኛል ማለት ይቻላል። እና 75 ለተስፋ ቡድን እንድመረጥ፣ ከዛ ደግሞ 76 ወደ ብሔራዊ ቡድን እንድገባ ድጋፉን ሰጥቶኛል። ከዛ ጊዜ ጀምሮ እንግዲህ ለአስር አመት ያህል ለኢትዮጵያ ብሔራዊ ቡድን ስጫወት ከዚህ ነው መጀመሪያ መነሻዬ ማለት ነው። ከዛ እንግዲህ ባህር ዳር እዚህ በጣም ሁለት አመት የቆየ ቢሆንም ግን በጣም ብዙ ጠለቅ ያለ የሆነ ፍቅር፣ ክብር ያገኘሁበት ስለሆነ ምን ጊዜም ቢሆን በሄድኩበት የማረሳውና የማወራው ነገር ነው። አንዳንዶቹ ረጅም ጊዜ ቆይታል ነው የሚሉኝ ሳወራ እንኳን ራሱ ሁለት አመት ነው የቆየሁት፣ ግን በጣም ረጅም ጊዜ የቆየ ነው የምትመስለው ስታወራ ምናምን ይሉኛልና ደስ የሚል ጊዜ ነበረ። ያን ጊዜ እንግዲህ ባህር ዳር እንዳሁኑ አይደለችም። አሁን በጣም እድገት አሳይታለች። በጣም ከተማው ተለውጧል እና እንደዚህ ነው ሲጀመር። በጣም ጥሩ። እሺ የጨርቃጨርቅ ጊዜ እናውራ። እንግዲህ ለብሔራዊ ቡድን የመመረጥ እድልም ከሰጠ ጨርቃጨርቅ፣ ያኔ ባህር ዳር ጨርቃጨርቅ ማለት ነው፣ ትልቅ ቡድን ነበር ማለት ነው ተብሎ ያው ይገመታል መሰለኝ። አንተ ስለተጫወትክበትም እንዴት ነበረ? ከዛው ጋር አያይዘ የምትነግረኝ የጎጃም ምርጥንም ወክለ ተጫውተ ነበረ። ከወሎ ምርጥ ጋር በተለይ ጨዋታ ነበራችሁ፣ ተሸነፋችሁ መሰለ ይመስለኛል። የእሱንም እስኪ ትዝታ ነውረኝ። አዎ እንዳልከው ባህር ዳር ጨርቃጨርቅ፣ እውነት ለመናገር ያን ጊዜ እንደ አሁን ላይ ሆነ ስታስበው በወቅቱ እንደ ፕሮፌሽናል ነው ማለት ይቻላል። ፕሮፌሽናል ቲም አይነት ነው የነበረው። ከመቀሌ ያው ስመጣ እኔ ቀጥታ እንትን ውስጥ ነው የገባሁት፣ የራሱ የክለቡ ማለት ነው መኖሪያ። ከዛ ብዙም የትሬኒንግ ልምዱ አልነበረኝም። እንትኑ ነው የነበረው አቅሙትም፣ ቴክኒካል ካፓሲቲውም፣ ፍላጎቱ፣ ስሜቱ ምናምን ነው የነበረው እና ግን መምህር ኃይሌ ያው በወቅቱ የነበሩት የስፖርት ኮሚሽን ኃላፊ ነበሩ እዚህ እና እሳቸው ናቸው ከማን ነው ጨርቃጨርቅ ጋር ያገናኙኝና
ስመጣ ራሱ አንዳንዶቹ በትዝ ይለኛል በአውሮፕላን ያን ጊዜ በጣም ዲሲ 3 ምናምን የሆነ የምትባል አውሮፕላን ነበረች እና በእሷ ነው የመጣሁት። እዚህ ኤርፖርት ስደርስ በስሊፐር ነው የመጣሁት ትዝ የሚለኝ እና ሲያዩኝ ራሱ ሲቀበሉኝ እና ሻግሪ ሲቀበሉኝ ራሱ በጥርጣሬ እያዩኝ ነው ይሄ ልጅ እንዴት ነው ይጫወታል እንዴት ነው ይሆነናል አይሆነንም የሚል ነገር ነበርና በጥርጣሬ ነበር የሚያዩኝ። ቀጣ በዛ ጊዜ ያስገቡኝ። ከዛ በኋላ ያው አንዳንድ የትሬኒንግ እንትኖች ያው በዘመናዊ አሁን በመናስበው በመናየው በመንሰራበት አይነት ሳይሆን ግን በቃ ይሄ ጥሩ ነገሮች ነበሩት። አንዳንድ ማኑዋል የሆኑ ነገሮች የስትራንግዝ መስሪያ መዝለያ ምናምን አንዳንድ ነገሮችም ነበሩና ሜዳው የተሟላ ሜዳ ነበረው እና ጥሩ ነው በወቅቱ ማለት ነው። ቲሙ ከሌሎቹ ሁሉ በተለየ ሁኔታ ማለት በተደራጀ ሁኔታ ማለት ነው። ደሞዝ ይኖረዋል ለተጫዋች ምናምን። ያን ጊዜ ብዙ ደሞዝ የማይከፈልበት ወቅት ነበረ። ትዝ ይለኛል 239 እንደተከፈለኝ የመጀመሪያ ደሞዝ። እንግዲህ ከዛ በኋላ ያው እዚህ በቆየህባቸው ጊዜያቶች ባህር ዳር ማለት አሉ ከሚባሉት ቲሞች አንዱ ነበረ። ጠንካራ ነበረ። የክልሉ ሻምፒዮን ነው። ከዛ እንግዲህ ተመርጠን ወደ ለጎጃም ምርጥ መጫወት ጀመርኩኝ ማለት ነው። ከ75 ጀምሮ ማለት 75 እና 76 ጎጃምን ወክዬ ተጫወትኩኝ። እንዳልከው እዚህ የተካሄደ ነበር አንድ ውድድር የኢትዮጵያ ሻምፒዮና አይነት ነው። የክልሎች በክልል ደረጃ ነበረ በናሽናል ደረጃ ማለት ነው። እና እዚህ የመጡት ሲዳሞ ያን ጊዜ ሲዳሞ ነበር የሚባለው ከፋ ጎጃም ወሎ እንደዚህ ነበሩ እና ጎንደር ነበር። ጎንደር ራሱ ይቻለ ነበር ማለት ክፍለ ሀገር ነበርና ያን ጊዜ እዚህ ተጫውተን ፋይናሊስት ነበርን። ከወሎ ጋር ነው የቀረብነው ተዝም ይለኝ። ከዛ በኋላ ጓደኞቼ ጋር በኋላ ጓደኝነቱ ማለት አጠናክረን አብረን እንጫወት ከሆን ነው ጋር ከነ ሙልጌታ ጋር ማለት ነው ነው የገጠምነው። የፋይናል ተገናኘን። በጣም ጥሩ ቲም ነበረን። መጨረሻ ላይ ያው ተሸንፈነው ተላስት 90 ደቂቃ አልቆ ተጨማሪ 30 ደቂቃ የመጨረሻው 118 ያው ደቂቃ ላይ ነው ያገቡብና የተሸነፈነው። ትዝ ይለኛል እዚህ ዋንጫ አጣንበት አስታውሳለሁ። እና እንደዚህ ነበር አጀማመሩ የወሎና የጎጃም ምርጥ። ያኔ እንግዲህ ምናልባት እኔ እንጃ ጊዜው ተመሳሳይ ጊዜ እንደነበር አላስታውስም። ከሳምንታት በፊት ከአሰልጣኝ ስዩም ከበደ የፋሲል ከነማ አሰልጣኝ ጋር እንዲሁ ቆይታ ነበረና እሱም የወሎ ምርጥ ያኔ እዛም እግር ኳስ እንደጀመረ እንደዚሁ አስተያየት ሰጥቶ ነበረ። ያኔ እሱ የዛ አካል ነበረ። በዛ ጊዜ ሆናል ተውቃችሁ ምናልባት ሙልጌት ማን ነው ስዩሙን ማቀው ጊዮርጊስ ገብቼ ነው። ጊዮርጊስ ገብቼ ጊዮርጊስ ቀደም ብሎ ነው የገባው። እሱ ጊዮርጊስ ከታች ባመጡበት ጊዜ ለሃየር ዲቪዥን እንደ አሁን እንደምንለው ማለት ነው እዛ ላይ ነበር የሚጫወተው ጊዮርጊስ። ከዛ ካለፉ በኋላ ነው እኛ ጆይን ያደረግነው እኔ ሙልጌታ ዳኛቸው ደምሴ የሚባል ማለት ነው። እኔ ሙልጌታ ማን ነው ስዩሙን ማቀው መቀሌ በጣም ልጆች ሆነን ጤና ቡድን የሚባል አስታውሳለሁ። በጣም አፍሮ ነበር የተለየ ነበር አንዳንድ ነገሩ እና ለጤና ቡድን መጥቶ ነው የማውቀው። አመተ ምህረቱን በትክክል ባላስታውስም ማለት ነው ሲጫወት መጥቶ ነው ለመጫወት መጥቶ ነበር። ከዛ በኋላ ግን ምናልባት እሱ ወደ ወለጋ እንደዚህ አይነት ነገር የክልሉ ቴክኒካል አፕ እንደዚህ ሆኖ ሰርቷልና ከኛ ቀደም ይላል እሱ እና እዚህ ግን እርግጠኛ አይደለሁም ማለት የተጫወተ አይመስለኝም። ሙልጌታ ያን ጊዜ 75 እና 76 የነበረ አይመስለኝም። ቀደም አንስተዋል ቦንዳ የሚለውን አሻግሬ አድማሱን ያኔ በረኛችሁ ነበረ። እንግዲህ አሁንም የባህር ዳር ከነማ የበረኞች አሰልጣኝ ነው። አምና ምናልባት ተገናኝታችሁናል አላቅም፣ ከዛ ፊትም ተገናኝታችሁናል ከረጅም ጊዜ በኋላ። እንዴት ነበረ? እሱንም እስኪ ዛሬም ከሰዓት ታገኘዋለና ቦንዳ ወይም አሻግሬ እኔ የመጀመሪያ ሰው የተቀበለኝ ሰው እሱ ነው። አሰልጣኝም ነው አብረን የተጫዋች አሰልጣኝ ማለት ነው። ያን ጊዜ ሁሉም ነገር እሱ ነበር የሚቆጣጠር። ጎበዝ ነው፣ ጠንካራ ሰው ነው። በጣም ምልህ የጥረቱን ያህል የድካሙን ያህል
የሚገባውን ያህል አግኝቷል አለ እውነት ለመናገር ካለው ፍላጎት አንጻር በጣም ሁሉንም ነገር ላይ መድረስ ይፈልጋል ጥሩ ነው በወቅቱ ማንቸም እንደዚህ አይነት ሰዎች ማግኘት በማይቻልበት ጊዜ ጥሩ ነበር ከዛ በኋላ እንግዲህ የተለያዩ ክለቦችም ሲሞካክራ ያለው አሁን በቅርብ ጊዜ ሁሌ አገኘዋል አልፎ አልፎ አዲስ አበባ ሲመጣም እንደዚህ ትላንትም ተገናኝተናል ከነሱ ትሬኒንግ ጨርሰው ሲወጡ እኛ እየገባን ነበር ተገናኝተናል አምና ባግኝቻለሁ እና ግን still strong በጣም አሻግሬ ማለት በጣም ጎበዝ ነው ጠንካራ ነው ራሱን ጠብቆ የሚኖር ሰው ነውና አሁን ደግሞ በባህር ዳር ቲም ውስጥ አብሮ የበረኛ ስልጣን ሆኖ እየሰራ ነው ደስ ብሎኛል እውነት ለመናገርና እኔ ማሰልጣኝ እሱ ማሰልጣኝ ሆኖ መገናኘታችን በራሱ ጥሩ ነገር ነው አዎ ብዙ ትዝታ እንደሚኖር እንግዲህ ከባህር ዳር ጋር ከአካባቢው ተጫዋቾችም እንደሚኖር አስባለሁ በጣም ጥሩ ነው ለመግቢያ ህል ወደ ናሽናል ቲም እንዴት ከጨርቃ ጨርቅ በኋላ የነበረ የናሽናል ቲም ቆይታ ስለነበረ የብሔራዊ ቡድን ጨዋታ ጊዜ እንዴት ነበር ከዛ በኋላ ያንኑ ብሔራዊ ቡድን የማሰልጠን እድል ማግኘት ነበርና እንዴት ነበር ያንኑ እግር ኳስ ያንተስ ቆይታ እንግዲህ አጠር ላርገው እንጂ መቼም ሰፊ ነው ግን ቀደም መግቢያችን ላይ እንደገለጽኩልህ ለብሔራዊ ቡድን መጫወት የጀመርኩት 76 መጨረሻ አካባቢ ነው ከዚህ ከጎጃም ምርጥ ተመርጬ ማለት ነው እና ተዚህልኛል በጣም የመጀመሪያ ለብሔራዊ ቡድን ተመርጬ ከዚህ ከባህር ዳር ሲሄድ ሸኙኝ እዚህ ከዚህ በጣም በልዩ ሁኔታ ማለት ከክለባችን አንድ ሰው የብሔራዊ ቡድን አብቅተናል የሚል ጥሩ እንትን ነበራቸው እና የባህር ዳር ሰዎች በጣም ቀና የሆኑ ሰዎች ነበሩ ከዛ ሸኙኝ ደርሼ ስመጣ አንድ ወር ያህል ዝግጅት ነበረ እዛ ተዘጋጅተን የወዳጅነት ጨዋታ የመጀመሪያ ጨዋታ ያደረግኩት ኢንተርናሽናል ጨዋታ ያደረግኩት ከዚምባብዌ ጋር ነው እና ደስ ይላል እና እሱን እንትን ደግሞ ጨርሼ ስመለስ እዚህ ትዝ ይለኛል መግቢያው አካባቢ አሁን የዛሬ 30 ምናምን ዓመት ነው ውጪ ድረስ መጥተው ረጅም ርቀት ተጉዞ መጥተው ፍተሻ የሆነ አላስታውሰውም የት እንደሆነ አሁን ግን ፍተሻ የሚፈተሽበት አካባቢ ድረስ መጥተው መኪና ብዙ መኪኖች ተሰብስበው ደጋፊው ተሰብስቦ መጥቶ እንደተቀበለኝ ስመለስ ትዝ ይለኛል እና የመጀመሪያ ብሔራዊ ቡድን ታሪኬ የሚጀምረው እዛ ላይ ነበርና ደስ የሚል ጊዜ ነበር ያሳለፍኩት እና ከዛ በኋላ እንግዲህ ከዛ ጀምሮ ያው እንዳልከው ረጅም ጊዜ ለብሔራዊ ቡድን ተጫወትኩኝ ያው ብሔራዊ ቡድን ስትጫወት ብዙ ኤክስፒሪንሶችም እያገኘህ ነው የምትሄደው ያኔ በትክክለኛው እድሜ ላይ ነው የገባሁት ብሔራዊ ቡድን ብመረጥም መልሼ ለወጣት ቡድን ነው የተጫወትኩት ከዛ ከብሔራዊ ቡድን ማለት ነው እና ለወጣቱም ደግሞ ዳር አድርሰን ነበር ቡድኑን ለዓለም ዋንጫ ለማለፍ ማለት የወጣቶች እንዳሆኑ አይደለም አሁን ከአፍሪካ 5 የሚያልፍበት ነው ለአፍሪካ ማን ነው ለዓለም ዋንጫ ማለት እንትን ማለት ነው ያን ጊዜ አንድ ነው የሚያልፈው ከአፍሪካ እና ፋይናሊስት ነበር ከናይጄሪያ ጋር ማለት ነው እና ኖክአውት ነው ሁሉ ጊዜ ኖክአውት ነው ኖክአውት ነው ዛምቢያን አሸነፈን ዚምባብዌን አሸነፈን ሌሎችንም አሸነፈን እነሱንም እያሸነፈን መጡና ላስት ናይጄሪያ ጋር ተገናኘን አንድ ለማለፍ እንዲያልፍ ማለት ነው እና የታሪክ የተወሰነ ታሪክ ደግሞ ይጀምርበት እዛ ቅጣት የመጣበት ኢትዮጵያ የተቀጣችበት ጊዜ ነበር ናይጄሪያ ሄደን እዛ ለወጣት ቡድን ስንጫወት ይሆን አንዳንድ ነገሮች ማናቃቸው ነገሮች ተከሰቱ ዝም ብሎ ፈረስ እዛ ውስጥ ታገኛለህ እዛ ሜዳ ውስጥ በፈረስ ላይ ሆኖ ሲጨፍሩብህ ሲያቃጭሉብህ አንዳንድ ነገር ሲወረውሩብህ ምናምን ትደነግጣለህ ሜዳው ራሱ ፍሽካ በፍሽካ ነው እነሱ ያቃሉ የት መቼ መንፋት እንዳለባቸው ለምን ፐርፐዝ ያቆታል እና ልምዱ አላቸው እና ወዲ ወዲ ሲያራ በቃ ሲያራሩትን 3 ለባር ተሸንፈን ወጣን ከዛ ስንመለስ እዚ አዲስ አበባ መልስ ጨዋታ የመልስ ጨዋታ አዲስ አበባ ነበርና 4 ለባሩን አሸንፋለን ነበር ምን ነው ያቲም በጣም የሚገርም ቲም ነው እና ያቲም እንዳለ ነው ወደ ብሔራዊ ቡድን ነው ኦልሞስት 12 13 ሰው እና ከዛ ስንመለስ የመልስ ጨዋታ አዲስ አበባ ላይ ነበር በጣም ትን ነበር በጣም ስሜታችን ሁሉም ነገር ጥሩ ነበር እኔ ያኔ የመጀመሪያ ስብራት ያጋጠመኝ ማለት ነው በ25ኛው ደቂቃ ላይ እንደዚህ በስብራት በረኛው ተሰበርኩ እግሬ ወጣው
አንድ ላንድ ያለቀበት ማለት ነው። እሱን ታሪክ ለነገርህ ነው እንዴት እንደሆነ እንዴት ጎል እንደገባብን ማለት ነው። ፍሽካ ሲነፋ እንግዲህ ያን ጊዜ በልጅነት እድሜ እንግዲህ ዝም ብላ አንድ ነገር ያለውን ነገር ዝም ብላ አምጥተህ ነገርና ፍሽካ ነፉብን እንደዚህ ምናምን ስንል ነበር። ከዛ ሰው እንዳለ ግልብጥ ብሎ ፍሽካ ይዞ ገባ ስቴዲየም ውስጥ ለደር መመለስ። ከዛ በኋላ የቱ ጋር መነፋት እንዳለበት አላወቀም ገባ። በኋላ እኛ ላይ ጎል ወደ ጎል ሲመጣ ፍሽካ ነፋ። ከዛ በረኛው ተው የኛ በረኛ ቀጥታ ገባ። እንደዚህ አይነት ነገር ነበርና ከዛ የሆነ ረብሻ ተነሳ። እንደገና አንዳንድ ነገሮች ምናምን ተነሱ። በዛ ምክንያት ትንሽ የተወሰነ ደቂቃዎች ተቋርጦ ነበረ። በዛ ምክንያት ደግሞ ተቀጣ አንድ አመት ያህል እና ለመጀመሪያ ጊዜ ኢንተርናሽናል ውድድር ጅማ ላይ ተካሄደ ማለት ነው። በ78 ኢንተርናሽናል ውድድሮች በሙሉ ወጡ ከአዲስ አበባ ማለት ነው። ኦኬ ከተማው ነው እንደዛ ሜዳው ነው የተቀጣው። ኦኬ እዛ ያው ጊዮርጊስ እንዳጋጣሚ ሻምፒዮን ነበረ። ጊዮርጊስ የሚተጫወት ነው ጅማ ላይ ነበረና ልዩ ታሪክ አለው። ስለዚህ አሁን የብሔራዊ ቡድን ላይ ስትቆይ ብዙ ነገሮችን ታያለ፣ ብዙ ኤክስፒሪንስ ታገኛለ። ከጊዜ ወደ ጊዜ ራስን እያሻሻልክ ትሄዳለ። በጣም ብዙ ጨዋታዎች አድርጌያለሁ። ወደ ረጅም ወደ 70-80 ጨዋታዎች አድርጌያለሁ። ግን በዚህ አጋጣሚ የሚገርመው የምስራቅ አፍሪካ ሻምፒዮን ሆነናል። ያን ጊዜ በጣም ስትሮንግ ቲም የነበረበት ጊዜ ለአፍሪካ ዋንጫ አለማለፉ በጣም የሚገርም ነው። አላለፍንም ለአፍሪካ ዋንጫ። ወርቃማው ትውልድ ይመስለኛል። በጣም በጣም ጥሩ ነበር። የምስራቅ አፍሪካ ሻምፒዮን ነው። እዚያ አካባቢ በቃ ሻምፒዮን ነበረ። ለዛውም የምስራቅና የመካከለኛ አፍሪካ ዋንጫ ነው። ኖት ኦንሊ የምስራቅ እነ ዛምቢያ ሁሉ እኛ ጋር ነበሩ። እነ ማላዊ እኛ ጋር ነበሩ። የመካከለኛ አፍሪካ ቲሞች ማለት ነው። እና ጠንካራ ቡድን የነበረበት ጊዜ ጥሩ ጊዜ ነበር። አዎ በጣም ጥሩ ጊዜ እንዳሳለፍክ ተስፋ እናደርጋለን። ከሚጠቀሱ ተጫዋቾች መካከልም በወቅቱ አንዱ አንተ ስለነበርክ ማለት ነው። ከዛ በኋላ የአሰልጣኝነት ጊዜ ነው የሚጀምረው፣ ብሔራዊ ቡድኑን ጨምሮ ወደ ክለቦች የወረደው አሁን ላይ ማለት ነው። መቼ አሰልጣኝነትን ጀመርክ? ከዛ በኋላ ያለውን እንግዲህ ወደ ቡድኖች የምንምጣ። አዎ አሰልጣኝነት የጀመርኩት ወዲያው ሪታየር ባረኩበት በተወሰነ ወራቶች ነው ጊዜ ውስጥ ነው እና 89 አካባቢ ነው ለበተወሰነ የተወሰነች ጊዜ ለአጭር ጊዜ የስልጠና እንድሰጥላቸው እኔ የቅዱስ ጊዮርጊስ ተጫዋች ነበርኩና ሪታየር አረኩኝ። ከዛ በኋላ እንደ በትውስት ነገር አላለ ከስራ ለጊዜው ለተወሰነ ውድድር ነበረባቸውና የመቀሌ ከነማ አሁን መቀሌ 70 ነው ያን ጊዜ መቀሌ ከነማ የሚባል ነበርና ለዛ በትውስት ለአንድ ወር ያህል ጥያቄ አቀረበው ወሰዱኝ እዛ እንደሰለጠናቸው ማለት ነው። ለአንድ ወር ያህል ማለት ነው ባህር ዳር ላይ የሚካሄድ ለማለፍ ነበር ማለት ነው። ከዛ ሄድኩኝ ጀመርኩኝ። ከዛ በፊት የስልጠናው አንዳንድ ነገሮች ወስድ ነበርና እንትኑ ነበረኝ ጊዮርጊስም እያለሁኝ አንዳንድ አሰልጣኞች በማይኖሩበት ጊዜ እኔ ነበር ማሰለጥናቸው ና በኋላ ያን ጊዜ አንድ ወር ሰክሰስፉሊ ጨርሼ ተመለስኩ። ከዛ በኋላ ለምን ከነጨራሹ ለምን አንወስደውም አንድ ላይ በቃ ጠቅለን እንውሰደው ጥያቄ ያቀረቡ ይቻላል መልቀቂያ ሰጡኝ። ከዛ በኋላ እንደገና መቀሌ ጆይን አርኩኝ ማለት የመጀመሪያ ማለት ነው። ከመቀሌ ጋር ነው የጀመርኩት አሰልጣኝነት መቀሌ ነው የጀመርኩት። እሺ ያን ጊዜ ከዛ እንግዲህ ከተወሰነ ጊዜ በኋላ ፈርሶ ነው እንግዲህ እንደገና የመጣው ማለት ነው። ሲጀምር እንደዚህ ነው። ከዛ በኋላ ያን ቡድን መቀሌ ከነማ የሚለው ምንድነው የተነሳው ሁሉንም ማቀፍ አለበት ወይም ሁሉንም ማየት አለበት የሚል ነገር ነበርና እዛ ከተማ ውስጥ ቲዲኤ የሚባል ነበረ መብራት ኃይል እንደዚህ ሌሎችም ነበሩና እኛም በእንደዚህ አይነት መልኩ ቡድኑን ይዘን መቀጠል የለብንም የሚል ነገር ሀሳብ ሲያነሱ አንድ አቶ አሸናፊ የሚባል ነበረና ጓደኛ መጀመሪያ ወደ መቀሌ እንዲሄድ ያደረገኝ ማለት ነው። ከእሱ ጋር ተነጋገርንና ትራንስ ኢትዮጵያ የሆነ ነገር እስቲ እርዳን ይሄ ቡድን እንዲያዝልን አለው እሱ። ከዛ እኔን ይዞ ሄደ። ምንድን ነው የሚጠበቅብን ምን ማድረግ አለብን የሚል ነገር አነሳ። ሰው የስራ አስኪያጅ በጣም ቀና ሰው ነው። ከዛ እንዴ ይሄማ ቀላል ነገር እኮ ነው፣ እስከ 300 ሺህ ምናምን ነው በጀቱ ያቀረብ ነው ማለት ነው። ከዛ በፊት የነበረው ሁኔታ ብነግረ በጣም ነው የምትገረመው። 250 ብር ምናምን ደሞዝተኞች ናቸው። ከዛ በቃ ችግር የለው ማለትና 500 እንደው ማድረገልን በጀቱ ማለት ነው። ፕሮፖዛሉ አዘጋጀን። ከዛ በላ ቀረብን ቀጥታ
ወደዛ አሸጋገር ነው ማለት ነው። ግማሽ አመት ላይ ማለት ነው። ኦኬ 90 ላይ ማለት ነው። በቃ ትራንስ ኢትዮጵያ ተቋቋመ። መቀሌ ከነማ ፈረሰ ማለት ነው። ኦኬ ከዛ በኋላ ነው እንግዲህ መቀሌ ደግሞ ትራንስም እንደገና ተቋቁሞ ጥሩ ደረጃ ደርሶ እንደገና ፈርሶ ተመልሶ ወደ መቀሌ ከነማ የመጣው ማለት ነው። ስለዚህ ሲጀምር እንደዚህ ነበር የጀመርኩት። ግን ከዛ በኋላ ራሴንም እያሻሻልኩ የተለያየ ትምህርቶችንም እየወሰድኩኝ ውጭ ሀገርም አንድ ሁለት ጊዜ እጃለሁ ተምሬያለሁ። አሰልጣኝነቱ በደንብ ገፋሁበት። ከዛ በኋላ ያው በቋሚነት ፕሮፌሽናል የመሆን እንትኑ ስለነበረኝ ፕሮፌሽናልነት ማግኘት ነበር። ውጪ የመንደረስ እጄ ነበረ። እንዲህ እያልኩኝ ብሔራዊ ቡድንም አሰልጥኛለሁ። በረዳትነትም ብዙ አመት አሰልጥኛለሁ። ከዛ በኋላ በዋና አሰልጣኝነት የተወሰነ 6 ወራት ያህል አሰልጥኛለሁ። ግን ሰክሰስፉል የጨረስኩት በጣም ጥሩ ነው። በጣም ረጅም ተሞክሮ እንደሚኖር እንግዲህ ከሰባዎቹ በኋላ ባሉት አመታት ማለት በጣም ረጅም አመት ነው። 40 አመት ሊሆን ነው እንግዲህ በጨዋታም በአሰልጣኝነትም ጊዜና። እስኪ ስለ ወቅቱ የኢትዮጵያ ሁኔታ እናውራ። ስለ ወቅቱ የኢትዮጵያ እግር ኳስ በተለይ ከቅርብ ጊዜ ያለው ሁኔታ ያው ችግር እንዳለበት ይታወቃል። አንተ እንዴት ትገመግመዋለህ? የኢትዮጵያ እግር ኳስ ህመም መጀመሪያ መቼ ነው ወይም የት ጋ ነው ብለህ ታስባለህ? ወደፊትስ ምን ይታያል? እንግዲህ የእግር ኳሱ የኛ የኢትዮጵያ እግር ኳስ ያው ደረጃ የምታውቀው ነው እና እንደፈለገ እንደምንፈልገው መልኩ መሄድ ያልቻለበት ምክንያት አንዱ እና ዋነኛው አቅም ነው። የአቅም ጥያቄ ሁልጊዜ ይነሳል። እና አቅም ስንል ሁሉንም የሚነካካ ነው። በብሔራዊ ደረጃ በብሔራዊ ፌዴሬሽናችን ደረጃ ስትሄድ የኢትዮጵያ ብሔራዊ ቡድን አዘጋጅቶ አቅም የለንም ብሎ ከውድድር ይወጣል። የተወሰኑ ተሞክሮ ለማግኘትም የሆነ ቦታ ወስዶ ኢንተርናሽናል ውድድር ማድረግ አይፈልግም። እንዲህ ያን ነገሮች ኢቨን ሽንፈትም እየተሸነፍክም ትማርበታለ። ይሄ እንትኑ አይኖርም ከነጨራሹ። ከዛ ደግሞ ወደዛ ወረድ ስትል ደግሞ በብሔራዊ ፌዴሬሽን ራሱ መሰረቱን አስፍቶ ከታች ጀምረን ዘለቄታ የሆነ እንትን ለማምጣት አለመሞከር ማለት ነው። በስፋት አለመንቀሳቀስ ማለት ነው። አንድ እኔ ያለው ኢትዮጵያ ሀገራችን አንድ አካዳሚ ብቻ ነው ያለው አሁን በኢትዮጵያ ደረጃ ማለት ነው። ሌሎች ግን በክለብ ደረጃ አካዳሚ አላቸው። በክለብ ደረጃ ነው የምነግርህ። እኛ ይሄ አሁን በጣም ችግር አለ። እኔ ኢትዮጵያ ውስጥ ያለችው አንድ አካዳሚ ነች። ሌሎች እንግዲህ በየቦታው ዝም ብሎ እንደ እኔ እንኳን እንደ አካዳሚ ያለው ግን ያው አካዳሚ ነው የሚሉት አንዳንዶቹ። ግን አካዳሚ መሆን ካለበት የተሟላ ነገር ማቅረብ አለበት። ቦርዲንግ ስኩል ያስፈልገዋል። የተሟላ ሜዳ የራሱ የሆነ እንትን ይኖረዋል። ሁሉም ነገር አስተካክሎ ነው እንደ አካዳሚ መቀጠል ካለበት ማለት ነው። ስለዚህ እንደዚህ አይነት በሌለበት ከየት ነው ተጫዋቾቹ መውጣት የሚችሉት? ሁለተኛው የስልጠና እንትናችን መስተካከል ያለበት ይመስለኛል። ሁልጊዜ ምንድን ነው አንድ የተለያየ ኮንፊዥን የሚፈጥር አለ። አንዳንዱ ይሄ መቀራረብ መጠጋጋት ምናምን የሚል ነገር አለ። አንዳንዱ ዓለም የሚፈቅደው ወይም በዓለም ደረጃ የሚሄደውን የኢፌክቲቭ ፉትቦል ይፈልጋል። እሱ ስትፈልግ እንደዚህ አይነት ተጫዋቾቹ ራሱ በእንደዚህ አይነት ነገሮች ኮንፊዥን ውስጥ ይገባሉ። ተጫዋች በባህሪው ይሄ ጠጋ ጠጋ እያሉ አቅምን መሰረት አድርጎ ያችን ጉልበት የማትጠይቀው ማለት ነው ወደዛ ውስጥ ይገባል። ከዛ ወደ ኢንተርናሽናል ውድድር ስትገባ ያው እዛው በዛው ልክ ነው ጠቦ የሚቀረው ማለት ነው። ስለዚህ እንደዚህ አይነት ኮንፊዥንም አለ። እሱ መስተካከል አለበት። እኔ እንደ እምነት እንደ ራሴ እምነት ማለት ነው ዓለም የሚሄድበትን መሄድ ያስፈልጋል። እዛ ላይ በአንድ ጊዜ በተለያየ ነገር አስተካክለን እንኳን መድረስ ባንችል ዓለም የሚከተለውን ነገር መከተል ያስፈልጋል። ከታች አሁን ያልኩ ነገሮች መሰረቱን አስፍቶ የተወሰነ ጊዜ ተሞክሮ እየወሰድን እንቆይና ግን በረጅም ጊዜ 10 ዓመት ማቀድ ያስፈልጋል። 15 ዓመት ማቀድ ያስፈልጋል። እንደምሳሌ ላነሳል እፈልጋለሁ። አንድ የፈረንሳይ ቡድን ለረጅም ጊዜ ውጤት እምቢ ብሎት ነበርና አንድ ወቅት በቃ ታች መስራት ጀመሩ። ከዛ በኋላ ዓለም የአውሮፓ ዋንጫ ሻምፒዮን የዓለም ዋንጫ የነ ዚዳን ጊዜ ማለት ነው። እና እንዲህ ካልሆነ መለወጥ አይቻልም ፉትቦል። ስለዚህ መሰረቱን አስፍቶ በወጣቶቹ ላይ ትኩረት ተሰጥቶ የባለሙያዎችን በስፋት ታች እንዲሰሩ ተደርጎ ከታች የሚወጡበት የተወሰነ ጊዜ ሳክሪፋይ ማድረግ አለብን። እዛ ላይ መሰራት መቻል አለብን። እና
ህመሙ እዛ ላይ የሚጀምር ይመስለኛል። ኦኬ ወደፊት በመልኩ እንደመፍቴ የምትጠቁመው ነገርም ካለ ያው ለሞስ ተነካክተዋል ከታች መስራት እንደሚሆን ተቆመው ግን አሁን ያለው ነገር ደግሞ ከተለያየ ነገሮች ጋር ይያዛል። ይሄ መሰረታዊ የሆነው አንተ እንደ ባለሙያ ያየው ችግር ሆኖ በአካባቢ የማሰብ ነገር ይታያል። ዘረኝነቱ አለ፣ የደጋፊዎች ችግር አለ፣ የክለቦች ችግር አለ፣ ተጫዋቾችም ራሳቸው የሚፈጥሩት ችግር አለ። እኔ እንኳን በዝም ብሎ ለማንኛውም ተመልካች የሚታዩ አሰልጣኞች ብቻ ናቸው እርስ በርስ ሲጋጩ የማይታየውና እነዚህ አይነት ነገሮችስ ለወቅታዊ መፍትሄ ሊሆኑ የሚችሉ ነገሮች አንተ የምትጠቁመው ነገር ምንድነው? አሁን ያልከው ነገር እነዚህ በተለይ ከዚህ ከስፖርታዊ እንትን ውጪ የሆኑ ስፖርታዊ ያልሆኑ አሉ። አሁን ሀገራችን ውስጥ የሚታዩ ነገሮች አሉ፣ ጥሩ አይደሉም። ግን እነሱም ጊዜያዊ ናቸው ብዬ ነው የማስበው። ምክንያቱም ይለወጣል ብዬ አስባለሁ። ሁሉም አሁን እንደምታየው ብሔር ተኮር የሆነ አንዳንድ ነገሮች ይታያሉ። ይሄ የወቅቱ የፖለቲካ እንትኑ ሲለወጥ የሚለወጥ ይመስለኛል። ዋናው ግን ዘለቄታ እንትኑ ግን የፍልስፍናዎች እነዚህ ቀደም ብዬ የገለጽኩል ነገሮች በሙሉ መቀየር መቻል አለባቸው። አካሄዳችንን ማስተካከል መቻል አለብን። ይሄ እንደኔ በቅርብ ጊዜም የሚቀየር ይመስለኛል። አሁንም ከአምናው በጣም በተሻለ ሁኔታ ይሆናል ብዬ አስባለሁ። ትኩሳት ነበር አምና ዝም ብሎ ይሄ በዚህም በዛም አስቸጋሪ ሁኔታ ነበር ያለፍ ነው። አሁን ዘንድሮ ሰው ይሄ እንደዚህ አይነት ነገሮች ውስጥ መግባት የሰለቸው ይመስለኛል እውነት ለመናገር። ስለዚህ አሁን ከቅርብ ጊዜ ወዲህ አሁን ለምሳሌ ማንሳት ይቻላል መቀሌ ፋሲል በተጫወትንበት ጊዜ አዲስ አበባ ላይ አሸናፊ የነበረው ድባብ በጣም ደስ የሚል ነው። ሰላማዊ ነው፣ ፍጹም ሰላማዊ ነው። ወላይታ ድቻ ከሲዳማ ጋር ሲታይ ሰላማዊ ነው። አሁን እዚህ ስንመጣ ራሱ የተቀበሉን አቀባበል በጣም በጥሩ ሁኔታ ነው፣ ልዩ በሆነ ሁኔታ ማለት ነው። ሰው ምንድን ነው የሚያሳይህ? በቃ ሰው እንደሰለቸው ነው የሚያሳይህ። ስለዚህ ከዚህ እየወጣ ነው፣ ምንም ግንኙነት ስለሌለው ማለት ነው። ስለዚህ ስፖርቱና ስፖርቱን ብቻ ማየት መደገፍ ብቻ ነው የሚፈልገው እንደሚመስለኝ ማለት ነው። ባለሙያዎች፣ ተጫዋቾች፣ ሌሎች የሚፈጥሩት በጣም ከቅርብ ጊዜ ወዲህ በጣም ብዙ ቀንሶ ነበረ። አሁን በደጋፊና ደጋፊ መሀል ነበረ። እሱም አሁን በእርግጠኝነት ነው የምነግርህ ከቅርብ ጊዜ ወዲህ ወደ ነበረበት ወደ በፊቱ ሰላማዊ መከባበሩ፣ አንድነቱ፣ ፍቅር የሚታይበት ሁኔታ ይፈጠራል ብዬ ነው የማስበው። እሱ ጊዜያዊ ነው። አዎ እኛም እንግዲህ በአዲሱ ዓመት በተለይ በዘንድሮ ገና ጅማሬው ላይ ነው ያለው ተስፋ የሚደረገው ያ ነገር ነው፣ ሰላማዊ እንደሚሆን እንዳጀማመሩ አጨራረሱም እንደዛ እንደሚሆን ነው ተስፋ የሚደረገው። ሰውም የሰለቸው ይመስለኛል የሚለው ትክክለኛ ሀሳብ ይመስለኛል። ስለ ወቅታዊ ቡድን እንምጣ። ስለ መቀሌ ሰባ እንደርታ የአምና ሻምፒዮን ነው፣ ያው ዘንድሮም ለሻምፒዮንነት እንደሚጫወት ነው ተስፋ የሚደረገው። እንግዲህ ተፎካካሪዎቹም በዛው ልክ ጠንክረው እንደሚመጡ ይታሰባል። በተለይ ለአንተ ደግሞ አምና ባለፈው ታች አምና ከጅማ ጋር ያሳካው ድል አለ፣ የአምናው የመቀሌ ድል አለ፣ ለሀትሪክ እንደምትጫወት ይታሰባልና እንዴት ነው ቡድኑ ከአምናው የዘንድሮ ምን አይነት ቡድን ነው? እንዴት ነው ዝግጅታችሁስ? ጥሩ ነው። እንግዲህ የኛ ቡድን ያው የምናነጻጽረው ከራሳችን ጋር ነው። አሁን ሌሎችን ቡድኖች ብታይ ያለውን የቡድንህን ደረጃ ለማወቅ ሌሎችንም ማወቅ ያስፈልጋል። አሁን ሌሎችን ለማወቅ ጊዜው በጣም ገና ነው ብዬ ነው የማስበው። ግን በተወሰነ መልኩ ከአምናው በተሻለ ሁኔታ ይቀርባል ብዬ አስባለሁ። ነገር ግን በዛው ልክ ደግሞ ሌሎች ቲሞች እየተጠናከሩ ነው የምናየው ነገር። አሁን ለምሳሌ ባህር ዳር በጣም በጥሩ ሁኔታ ከአምናው በተሻለ ሁኔታ እየተጠናከረ ነው። ፋሲልን ብትወስድ በጣም በጥንካሬው የሚገፋበት ይመስለኛል። ጥሩ ስኳድ አለው። ጊዮርጊስም እንደዚሁ ማለት ነው። ሲዳማም እንደዚሁ፣ ወላይታም እንደዚሁ ጥሩ ሁኔታ ላይ ያሉ ቡድኖች አሉ፣ ብዙዎቹ ማለት ነው። ስለዚህ አሁን ዘንድሮ በጣም ጠንከር ብሎ ወይም ከበድ ያለ ውድድር ይሆናል ብዬ አስባለሁ። ከወዲሁ ግን ያለውን የቡድናችን ጥንካሬ ምን ደረጃ ላይ እንዳለም ለመገመት በጣም ከባድ ነውና ትንሽ 4-5 ጨዋታ መግፋትም አስፈላጊ ነው።
በግል በእናንተ በኩል ያለው ማለት ነው። ኦኬ የዛሬው ጨዋታ ምን አይነት ድባብ ይኖረዋል? ውጤቱንም መገመት ይችላል? ያው ላሸናፊነት ነው የመጣ ነው ብትልም የሚኖረውን እንግዲህ ካነሳው አንጻር ከተፎካካሪነቱ አንጻር ምን አይነት ጨዋታ ተጠብቃለ ከደጋፊው ካጠቃላይ እንቅስቃሴ? ዛሬ እኔ እውነት ለመናገር ከምንም በላይ ትኩረት የምሰጠው ወይም የምንሰጠው ሁላችንም ለሰላሙ ከምንም በላይ በአከባበር ኖሮ ጥሩ ፍቅር በጥሩ ሁኔታ እንዲጠናቀቅ ነው የምንፈልገው ከምንም በላይ ማለት ነው። ዘለቄታ ሰላማችንን ማምጣት መቻል አለብን። እሱ ላይ በጣም ትኩረት ያስፈልጋል። የዛሬ 1 ነጥብ ወ 3 ነጥብ የትም አታደርሰን እውነት ለመናገር ዘለቄታ ያለው ሰላማችን ግን ማጣት የለብን። ከምንም በላይ እሱ ላይ ትኩረት ማድረግ እንዳለብን ነው መሰመኛ። በእኛ በኩል ያው ፉትቦል እግር ኳስ የሚፈቅደው ያው ህጉ የሚፈቅደው መሰረት ነው የምትጫወተው ችግር የለውም። ከዛ ውጪ ግን ሰላማዊ የሆነ ጥሩ ግንኙነት ተፈጥሮ እኔ አንዱ ክልል ካንዱ ክልል አንዱ ብሔር ካንዱ ብሔር የሚጋጭበት ወይም ደግሞ ሌላ ስሜት የሚፈጥርበት አይነት መድረክ መሆን የለበትም የሚል እምነት ስላለኝ ማለት ነው። ስለዚህ ዛሬ ፍጹም ሰላማዊ የሆነ ውድድር ይሆናል ብዬ ነው የማስበው። ያገኘነውን ውጤት ዘን ያው አመስግነን የተደረገልን አቀባበል በጥፍ እዛ የምንመለስበትን ለመዘጋጀት ነው የምንሞክረው። እሺ ይሄኛውን የጨዋታውን እንዳለ አይተን ስለ ፌዴሬሽንም እንግዲህ እንሂድና ለፌዴሬሽንም የተወሰነ የሚተው አሳይመንት ይኖራል ብዬ አስባለሁ። ከባለፈው ዓመት የተሸጋገሩ ችግሮች አሁን ደግሞ ወደ ተቋቋመው ወደ አዲሱ የሊግ ኮሚቴ ተሸጋግሯልና ሊግ ኮሚቴው በፌዴሬሽኑ ልክ ይቀጥላል ተብሎ አይታሰብም? ያው የመፍትሄ አካል እንደሚሆን ስለሚገመት ማለት ነው። ምን አይነት እንቅስቃሴ ይኖራል? አው አንተም የተገኘባቸው ስብሰባዎች ስለሚኖሩ እንዴት ነው የአዲሱን ሊግ ኮሚቴ እንቅስቃሴ የምትመለከተው? ምን ማድረግ ሳለበት? እንግዲህ ጥሩ ነው፣ እንደ ጅማሮ ጥሩ ነው። እንደዚህ አይነት ነገር ኃላፊነት ተሰጥቶ እንትን ማድረጉ ግን በእኔ እምነት አሁን ባለው ሁኔታ ለትንሽ ጊዜ ምናልባት አንዳንድ ነገሩ ሊቀጥል ይችል ይሆናል፣ ግን በሚቀጥሉት ጊዜያቶች በአቋሙ ወይም ደግሞ ሊግ ኮሚቴው በነጻነት የመምራት እንትኑ እኔ እንጃ ጥርጣሬ አለኝ እውነት ለመናገር። እኔ በየስብሰባው አልነበርኩም እውነት ለመናገር፣ ያለፉት የሊግ ኮሚቴ ስብሰባ አንዳንድ ነገሮች ሲጠሩ አልነበርኩም፣ ግን ብዙ ጭቅጭቆች እንደነበሩ ነግረውኛል ሰምቻለሁ። እንያቸው እስቲ። አሁን ጊዜው ገና ነው የሚሰሩት። አሁን የጀመሩት አጀማመር ጥሩ ነው፣ ጥሩ ነገሮች አሉ። በተሟላ ሁኔታ 100% ጥሩ ነው ባይባልም ግን አጀማመሩ ደህና ነው ከሌላው ጊዜ ማለት ነው። እነዚህ አሁን የኢትዮጵያ እግር ኳስ ፌዴሬሽን የአንዳንድ ስራዎች የፖሊሲ ላይ ሌሎች ስራዎች ላይ ቢሰሩ እና እነሱ ኃላፊነት ሰጥተው እነዚህ ደግሞ በቀናነት የሚሰሩ ከሆነ በቁርኝት ጥሩ ነገር መስራት ይቻላል ብዬ አስባ፣ ግን ትንሽ ዳውታለኝ። የጥርጣሬ መነሻ ጭቅጭቁ ምናምን የሚለው ነው ወይስ? አዎ ይህ ውሳኔዎች አሁን ውሳኔዎች ናቸው። እነሱን አሁን የተወሰነ የምናንሳ ያው ለእነሱ መስጠት ካለብን መስጠት ስላለብን ማለት ነው። አዎ ምንድን ነው መሰለ፣ አሁን ሲቋቋም ይሄ ሊግ ኮሚቴ ከምንም ነጻ የሆነ አይደለም ሲታይ። አሁን ለምሳሌ ከክለቦች ነው የራሱ ክለቦች አሁን ነው እና ብዙ ጊዜ ሰዎች ነንና ሰዎች ያው እንትን ማድረግ አይቀርም የግድ የራስን አንዳንድ ነገሮች የክለብን ጥቅም እንትን ማድረግ አንዳንድ በፕሮግራም ላይ ብትሄድ በምን በምን እንደዚህ አይነት ነገሮች የውሳኔ አሰጣጦች ቡድንን የማይጎዳበት እንትን ነው የምትወስነው። ስለዚህ ከዚህ የጸዳ ነው ማለት ይከብዳል። ምክንያቱም ሲቋቋሙ ምናልባት የስድስት ሰባት ቲሞች ናቸውና አሁን እዚህ ውስጥ የሌሉ ደግሞ አሉ። አንዳንድ ክለቦች ደግሞ ያላበረከቱ አሉ ወይም ያላቀረቡ አሉ። እነሱ ደግሞ የተወሰነ ፊሊንግ አይጠፋም። በዚህ ሁኔታ ላይ ምናልባት ከምንም የጸዳ ነው ብሎ ማለት በጣም ይከብድ ይችላል። በጣም ጥሩ። ይህንን ምናልባት ሊያግዙ ይችሉ ይሆናል፣ እርግጠኛ መሆን አይቻልም፣ ግን ሚና እንደሚኖራቸው ይታሰባል። ና አዲስ የተመሰረተው የደጋፊዎች ጥምረት አለ ና
ለክለቦችም ቅርብ ናቸው፣ ለኮሚቴውም ቅርብ ሆነው እንደሚሰሩ መካከለኛ ሆነው እንደሚሰሩ ይታሰባል። ከነሱ ምናልባት አስተዋጽኦ የሚገኝ ከሆነ ምን ማድረግ አለባቸው? ካምናው የተሻለ ይሆናል ተብሎ ስለሚታሰብ ጥምረት ስለሆነ የእያንዳንዱን አሁን እንደምትለው እንግዲህ የክለብ አባላት ናቸው የሊግ ኮሚቴው አባላት፣ ጥምረቱ ግን ከየክለቦቹ ተሰባስቦ የሚመጣ ስለሆነ እነሱ ምናልባት የሚያግዙበት መንገድ ካለ የሚታይ ነገር። ይሄ ጥምረት እንግዲህ ምናልባትም የዚህ የቴክኒካል እንትኑን የሚመለከት አይመስለኝም። ከዛ ውጪ ያለው እዚህ ከስፖርቱ ውጪ የሆኑ እንቅስቃሴዎችን ለመቆጣጠርም ተብሎ የተቋቋመ ይመስለኛል። እና በየአካባቢ ያለው የስርዓት አካሄድ እነዚህ ነገሮች የአደጋገፍ ስርዓቱ ምኑ እንዲተቆጣጠረው እንትን የሚያደርጉ አካሎች ናቸው። ነገር ግን አሁን እነሱም ቢሆን የሀገራችን የጂኦግራፊካል አቀማመጥ ስታየው የአካባቢው ከተለያየ አካባቢ ነው። ጥብረቱ ደግሞ አማራ ክልል አሁን ቢ ፋሲል አለ፣ ባህር ዳር አለ፣ ከዚህ የሚወጣ አለ፣ ከትግራይም እንደዚሁ ርቀነት አለው፣ ከወላይታ፣ ከሲዳማ ከዛ ስትል እንዴት መገናኘት ይችላሉ? አላቅም በራሱ ይቻለ እንትን አለው። ስለዚህ ጥሩ ነው እንደ እንትን እንደ መነሻ መበረታታት አለበት። ግን ሳስበው በጣም ብዙ ናቸው። አሁን አዲስ አበባ ፋሲል ጋር ስንጫወት ያየኋቸው በጣም ብዙ ናቸው። ኃላፊነት ለተወሰነ ቢሰጥ ጥሩ ነው። ለምሳሌ የ16 ክለብ አይመስልም። አዎ በጣም አስቸጋሪ ነው። በጣም ብዙ እንትን ሆነብኝና ትንሽ ድብልቅቅ ያለ ነገር ይታያል። ሶ ይሄ ደግሞ በጣም የተለያየ በጣም ሀሳብ በበዛ ቁጥር እኮ በጣም ብዙ ነገር ነው የሚፈጠረውና ትንሽ ለመመራትም መሪውም እንትን ለማግኘት የሚከብድ ይመስለኛል። ኦኬ። ስለዚህ ዋናው ነገር መሆን ያለበት ገዢው ነገር ህጉ ላይ ማተኮርና ህጉን ተግባራዊ ማድረግ ነው የሚለው ነው ሀሳብ የምረዳው። በክለቦችም በኩል በደጋፊውም ሁሉም በሚመለከተው አዲሱ የተቋቋመው ሊግ ኮሚቴን ጨምሮ ማለት ነው። መጨረሻ ላይ የምታስተላልፈው ማንኛውንም ነገር የተመለከተ ሀሳብ ካለ እድል ስጥና ቆይታችን እናበቃለን። ምንም የተለየ ነገር ማስተላለፈው ነገር የለም። ቅድም ያለኝን የተሰማኝን ፍቅሬን ያለውን ሁኔታ ለማስተላለፍ ሞክሬያለሁ። አሁን አጠቃላይ ማስተላለፍ የምፈልገው እንደው ስፖርት ነው የምናየው። በስፖርቱ አካባቢ ስፖርት ነው መታየት ያለበት። በስፖርቱ አካባቢ ፍቅር ነው። ስፖርት ለፍቅር ነው፣ ስፖርት ለአንድነት ነው፣ ስፖርት ለሰላም ነው የሚባል ነገር አለና ድሮ ጀምሮ ይዘኑ የመጣነውን ፍቅር፣ አንድነት፣ መከባበር እንደው በልዩ ሁኔታ ዘንድሮ ቢታይ በጣም ደስ ይለኛል። ምኞቴ ነው፣ ከፍ ያለ ምኞቴ ማቅረብ ፈልጋለሁ። በጣም ነው የማመሰግነው አሰልጣኝ ገብረ መድህን ኃይሌ። ተመልካቾች ብዙ ነገር ከአንተ እንዳገኙ መለስ ብለውም እንግዲህ 1970ዎቹን ለመዳሰስ እንደሞከሩ የጓደኞችን ታሪክ የአንተንም ታሪክ ወቅታዊውን የኢትዮጵያ ሁኔታ የእግር ኳስ ሁኔታን በተመለከተ ብዙ ሀሳቦችን ነው ያነሳ ነው። በጣም ነው የማመሰግነው። በዛሬው ጨዋታ ላይ እንግዲህ ከተያያዘ መልካም ጨዋታ ነው ለሁሉ የምንመኘው። ለአንተም እንግዲህ ያው ከውጤት ጋር አስበ ስለምትመጣ መልካም ውጤት እንመኛለን። ያው ውዋ ነው ውዋ ብለን እግዚአብሔር ይስጥልኝ። እኔ ማመስገን ፈልጋለሁ እናንተም ይህን እድል ስለሰጣችሁኝ በጣም ነው የምናመሰግነው። እሺ ተመልካቾች አብራችሁን ቆይታችሁ ፕሮግራማችንን ስለተከታተላችሁ እናመሰግናለን። መልካም ቆይታ እንደነበረን መልካም ነገርም እንዳገኛችሁ እናምናለን። ሳምንት በተመሳሳይ ዝግጅት ከሌላ እንግዳ ጋር የሚጠብቃችሁ ይሆናል። ጤና ይስጥልን።